ይህ ሁሉ በተከወነበት ተማሪዎች የት እንዳሉ ቢያንስ በዚህ ሳምንት የት እንዳሉ በማይታወቅበት፣ ቤተ ክርስቲያናት በሚቃጠሉበት፣ ባንዲራ መያዝ በማይቻልበት፣ ሰዎች በሚፈናቀሉበት፣ ስብ ጉባኤ ማካሄድ ሲሞከር ክልከላ በሚደረግበት፣ ኑሮ በከፍተኛ መጠን በተወደደበት እና የተለያየ በሀገሪቱ ያለው የስራ አጥነት ከምን ጊዜውም ከፋ ደረጃ ላይ በደረሰበት ሁኔታ ጠቅላይ ሚኒስትሩ የሚያወሩት ስለ ብልጽግና ነው። የኢትዮጵያ የብልጽግና ጊዜ ነው። የኢትዮጵያን የብልጽግና ጊዜ ማቆም የሚችል ኃይል የለም። ይሄ አዳራሽ 35-36 ዓመቱ ነው። ከ35 ዓመት በኋላ ለመጀመሪያ ጊዜ አሁን የምታዩትን ግርማ ሞገስ ያገኘው በብልጽግና ዘመን ነው። ስለዚህ አሁን ሰውየው አገር እያፈረሱ አዳራሽ የሚያድሱ ይሄ እኔ አተያይ ነው፣ ሰው እየነቀሉ ችግኝ የሚተክሉ ዜጋ እያደረቁ ተክል የሚያጠጡ ሰው ናቸው እኔ ሳያቸው። እና ይሄ ግን ምክንያቱ ምንድን ነው የሚለውን ማየት ያስፈልጋል። ብአዴን እኔም ከምን አይነት አፈር መሰራቱ እኔ በጣም አንድ ህወሓት አንድ የሚደነቅበት ማለት መደነቅ በበጎ በአዎንታዊው ነገር አይደለም። እንዴት ነው የመረጣቸው የሚል ጥያቄ አለኝ። እንዴት ነው እንዲህ አይነት ለዓላማቸው እኮ ፍጹም ተገቢነት ያላቸው ማለት ለጌታ ለማደር ከእነዚህ የተሻሉ ሰዎች እኔ በሀገሩ ቢዞር ማግኘት የሚቻል አይመስልም። እንዴት ነው ምንድን ነው መስፈርቱ? እንዴት ነው እነዚህን ሰዎች የማየት ብቃት የነበራቸው ብዬ አስባለሁ። ምክንያቱም ትላንትና ህወሓት የሚፈልገውን ነገር ሁሉ በአማራ ክልልም በለው በሌላ ቦታ ሲያስፈልግ ከህወሓት በላይ ህወሓት በመሆን የነ አዲሱ ለገሰ ሚናን ያስታውሷል። እዚህ ጋር ሲያስፈልግ ደግሞ በቃ ህወሓት በሚፈልገው በአማራ ክልልም ሆነ በፌዴራል ደረጃ ለሚያስፈጽመው አላማ በቃ ዋና አሽከሩ ሆነው ሲሰሩ ቆዩ። ከዛ አንዳንዶች እንደሚጠቅሱት የዚህ ለውጥ ባለውለታ ብዙ ያልተነገረለት የሚሉት በነገራችን ላይ አቶ አባይ ወልዱን ነው። ምክንያቱም የብአዴንም ባለስልጣናት በግል ስለዘለፋቸው የግል መዘለፍ ተሰምቷቸው እንጂ አገሪቱ አደጋ ላይ በመሆኑ አይደለም ከኦዴፓ ሰዎች ጋር ተባብረው ያንን አይነት ትብብር መፍጠር የቻሉት የሚል ክርክር ያላቸው ሰዎች አሉ። እኔ አሁን ብአዴን ከሚያሳየው አድርባይነትና ሆዳደርነት አኳያ ስህተት ነው ለማለት በጣም ያስቸግረኛል። እና ምናልባት ፍትህ ነው ለአባይ ወልዱ ልንል ምንችልበት ሁኔታ ሊኖር ይችላል። በመስደብ እነሱን በግል በመዝለፍ ይሄ ለውጥ ተብዬ ነገር እንዲመጣ ላደረገው አስተዋጽኦ ማለት ነው። እና እኔ ከምን አይነት የአድርባይነት አፈር እንደሰራቸው ማለት በዛ ሁሉ እንግዲህ በአማራ ክልል ወደ 14-15 ሚሊዮን ሰው ከዛ በቁጥር የሚተካከልና የሚበልጥ ሰው ደግሞ በመላ የሚበልጥ የአማራ ብሔር ተወላጅ ተብሎ በዚህ ህገ መንግስት የተለየ ኢትዮጵያዊ ደግሞ በመላ አገሪቱ ይኖራል። ይህንን ያህል ህዝብ እወክላለሁ ብሎ እየተናገሩ በተደጋጋሚ በመንጋ ጭፍጨፋ ሲፈጸምበት፣ በቤተ ክርስቲያን ቃጠሎ ሲሞት፣ ከትምህርት ቤት ሲባረር፣ ከቤት በከፍተኛ ቁጥር መፈናቀል ሲደረግበት፣ በቀስትና በጥይት በታጠቁ የኦነግን አይነት ወይ በቤንሻንጉልም ሆነ በሌላ ቦታ ጥቃት ሲፈጸምበት፣ በአንዱም ቦታ ላይ ተገቢ የሆነ የመቆርቆር እና ያንን የሚከተል ውጤት ያለው ስራ መስራት የማይችሉ ሰዎች ናቸው እነዚህ። እና እኔ ከዚህ በኋላ እነዚህ ሰዎች ላይ ተስፋ ማድረግ ትክክል አይደለም። እነዚህ ሰዎች የችግሩ አካል ናቸው ነው እኔ የምለው፣ የችግሩ አካል ናቸው። ስለዚህ አንዳች መንገድ መፈለግ አለበት፣ ገለል የሚሉበት መንገድ ማለት በሰላማዊና ህጋዊ ትግል ከአማራ ህዝብ እነሱ እንወክለዋለን የሚሉት ያንን ስለሆነ ነው። ያ ከአማራ ህዝብ እንዲሁ ከኢትዮጵያም ህዝብ ላይ ጫንቃ ላይ የሚወርዱበት ሁኔታ መፈለግ አለበት። የኦዴፓን ነገር በተመለከተ ግን ኦዴፓ በግልጽ ያገጠጠ ዘረኝነቱና አምባገነንነቱን ሲገልጽ ሲያሳይ የቆየ ነው። አቶ ሽመልስ አብዲሳ በወልዲያ ዩኒቨርሲቲ አንድ ተማሪ በተማሪዎች የግል ጠብ ምክንያት ህይወቱ ባለፈበት ወቅት ይህ የሁሉ ኢትዮጵያውያን ሀዘን ነው። ተማሪዎች ለመማር በሄዱበት በማናቸውም ምክንያት በተራ ግጭት መቀጠፋቸው በጣም ያሳዝናል። ግን በተማሪዎች መሀል በተፈጠረ ግጭት የተፈጠረው ነገር እንዴት እንደተመለከቱት አይተናል። ምን አይነት መግለጫ ከመረራ እስከ ሽመልስ አብዲሳ ድረስ እንደተሰጠበት ተመልክተናል። አሁን በኦሮሚያ ተብሎ በሚጠራው የኢትዮጵያ ግዛት ውስጥ ከ20 ምናምን በላይ ተማሪዎች የደረሱበት ባልታወቀበት ሁኔታ
እንደምንም ነገር ባለመቁጠር መግለጫ ባለመስጠት ብቻ ሳይሆን በሚደወልላቸው ወቅት ምናቀው ነገር የለም ብሎ በመቆጣት አበበ ገረሱ እኮ ተቆጣቷል። የማቀው ነገር የለም አልኩ እኮ ምድረው ጨቀጭቀኝ አይነት እኮ ነው አነጋገራቸው የነበረው። እና ያሳየው ለዜግን ለህይወት ብሄር የሚያወጣ ለሞትህ ማለት የዜጎችን ደህንነት ለመጠበቅ መጀመሪያ የኦሮሞ ብሄረተኛ ወይም የኦሮሞ ብሄረተኝነት ታሳቢ ኮንስቲቱንሲ ነው ወይስ አይደለም የሚለውን የሚያሰላ ከትላንትናው አገዛዝ የወሰደውን ነውር ጨምሮ እንደገና እሱ ላይ ያከለ አገዛዝ ነው ኢትዮጵያ ውስጥ ያለው።